creme, bring that ice, boy. Walk in, know that side, yeah. They can't tell me why. Word, I don't even need no lies. Ay, got my own little spy. Ay, look me in my eyes. ሰላም ሰላም የቻናሌ ቤተሰቦች እንዴት ከረማችሁ? ዛሬ አንድ ሶስት በጣም ምርጥ የሆኑ ዌብሳይቶችን እነግራችኋለሁ። ሎጎ የምንሰራበት ቻናሎች ናቸው። ሶ እነዚህን ሳይቶች በደንብ እንደምትወዷቸውና እንደምትጠቀሙባቸው ተስፋ አደርጋለሁ። አሁን ወደ ቻናሉ ወደ ቪዲዮ እንግባ። ሶ ምንድነው የዛሬው ማሳያችሁ ነገር፣ ለምሳሌ ሎጎ መስራት ስትፈልጉ ለድርጅታችሁ ሆነ ለዩቲዩብም ሆነ ለሶሻል ሚዲያ ሎጎ መስራት ስትፈልጉ እነዚህን ዌብሳይቶች እንድትጠቀሙ ነው እመክራችሁ። አንደኛው በአንደኛነት ደረጃ ያስቀመጥኩት ሃችፉል ይባላል። ሃችፉል ብላችሁ ጉግል ክሮም ላይ ገብታችሁ ለምሳሌ ሰርች ስታደርጉ ያመጣላችኋል። ይሄው ራሱ ይሄ hatchful.shopify.com የሚለው እዚህ ላይ ክሊክ ታደርጋላችሁ። ቀጥታ ወደዛ ያስገባችኋል ማለት ነው። ሶ ወደዚህ እንደገባችሁ እንደምታዩት እዚህ ጋር ምን ይመጣላችኋል? ሳይን አፕ እና ሳይን ኢን ሎጊን እና ሳይን አፕ ይመጣላችኋል። እዚህ ጋር ያው ሳይን ኢን ስላደረኩት ነው በቅድሚያ። ሶ እዚህ ጋር ሳይን ታደርጉታላችሁ፣ የራሳችሁን ተሰጡትና እዚህ ጋር ጌት ስታርትድ ትሉታላችሁ። ጌት ስታርትድ ስትሉት ቹዝ ዩር ቢዝነስ ስፔስ ይላችኋል። እዚህ ጋር ይጠይቃችኋል በፋሽን በሄልዝ ኦር ሆም ኤንድ ጋርደን ፉድ ኤንድ ድሪንክስ እያለ እዚህ ጋር ያስመርጣችኋል። ሶ እዚህ ጋር ለምሳሌ እኔ በቴክ ብለው እዚህ ጋር ለምሳሌ በቴክኖሎጂ ፈልጌ ኔክስት ለዋለው። ኔክስት ካልኩት በኋላ በቦልዲውን በክላይም ሪላያብል ክላሲክ እያለ ኦፕሽን ክሬቲቭሊ ኤሌጋንት ኤነርጂክ የተለያዩ አይነት ኦፕሽኖችን ያመጣላችኋል። ሶ ለምሳሌ በምን አይነት ይሁን እኔ እዚህ ጋር በጣም አይናዋጅ ነው የሚሆንባችሁ። ለምሳሌ ሞደርን ለዋለው። ሶ ሞደርን ክሊክ አድርጌ ኔክስት ለዋለው። ቢዝነስ ኔም ሰጠኝ ይለኛል። ለምሳሌ ቢዝነስ ኔም እኔ ለዩቲዩብ ሜቢ ስለፈለኩት ሳይ ቢዝነስ የዩቲዩብ ስሜን ሰጠዋለሁ፣ ቻናሌን ስም ለምሳሌ ሚኪቴክ ሆነ የኔ ቻናል ስም ሚኪቴክ ለዋለው። ስሎጋን ማለት ደግሞ ስለ እንትናችሁ በደንብ ለማስተዋወቅ ድርጅታችሁን ለማስተዋወቅ ቢ ክሬቲቭ ኦር ቢ ኢሞሽናል በቃ ኤዱኬሽናል ያለ የሚሉ ነገሮችን ማስገባት ትችላላችሁ ማለት ነው። ለምሳሌ ሶ ይሄንን ማለፍም ትችላላችሁ። ስሎጋን ኦፕሽኑን እዛ ጋር ደርሳችሁ ታጠፉታላችሁ። ሶ እዚህ ጋር ቢ ክሬቲቭ ማለት ትችላለሁ እኔ ቢ ክሬቲቭ ኦር ኤዱኬሽናል ኤዱኬሽናል ማለት ትችላለሁ። በኤዱኬሽናል ለዋለው ኔክስት ትሉታላችሁ። ከዛ ቴል አስ ዌር ዩ ሎጎ ዊል ቢ ዩዝድ ይላል። ይሄንን የት ነው የምትጠቀሙት ብሎ ሲጠይቃችሁ ኦንላይን ስቶር ኦር ዌብሳይት ላይ ነው ወይስ በሶሻል ሚዲያ ፕሪንት እና ስዋግ ነው፣ ለቢዝነስ ካርድ ላርጅ ሰርፌስ ነው፣ ፊዚካል ስቶር ኦር ነን ኦፍ አባቭ። እዚህ ጋር ይሄን ትመርጡለታላችሁ። እኔ ለሶሻል ሚዲያ ስለፈለኩት እዚህ ጋር መርጥለታለሁ። ኔክስት ለዋለው። ከዛ ይኸው ዊ ሜድ ዲስ ሎጎ ፎር ዩ ይለኛል። እንደዚህ አይነት ሎጎችን ላንተ አዘጋጅቼ ልሃለው ብሎ ያመጣልኛል። እዚህ ጋር እንደምታዩት በተለያየ አይነት ሚኪቴክ የሚለውን እንደዚህ ያመጣላችኋል ማለት ነው። ሶ ተመጣላችሁ። አይናዋጅ ነው የሚሆንባችሁ እንዳልኳችሁ። እሺ አንድ እኔ ቅድም ያየሁትን ልምረጥና የሳበኝን ምሳሌ እኔ ይሄ ስቦኛል። ከዛ እዚህ ጋር ገብታችሁ ኤዲት ማድረግ ትችላላችሁ። እዚህ ጋር ገብታችኋል። ለምሳሌ እዚህ ጋር ቢዝነስ ኔሙን መቀየር ትችላላችሁ። ኔሙን አዲስ ስሎጋን እዚህ ጋር ስሎጋኑን አላመጣልኝም። ስሎጋን ዚስ ቴምፕሌት ዳዝ ኖት ሰፖርት ስሎጋን አያመጣም ይሄኛው ቴምፕሌት ብሎኛል። ሶ ሊቭ ለዋለው። ሊቭ ብዬ ይሄው በኤዱኬሽናል እዚህ ጋር አምጥቶልኛል። ለምሳሌ እዚህ በኤዱኬሽናል የሚለው እዚህ ጋር ያያችሁት በኤዱኬሽናል ፎንት መቀየር ስትፈልጉ ፎንቶቹን እንደዚህ የመረጣችሁ ከለሮች አሉ። ፍሬምስ ይኖራል። ፍሬም እንደምታዩት ያው ሼፖቹን እንደዚህ ቀያየርላችኋል። ይሄንን አድርጋችሁ ኔክስት እያላችሁ ዳውንሎድ ማድረግ ትችላላችሁ። በስተመጨረሻ ይሄው ዳውንሎድ ሎጎ ያመጣላችኋል። ኦኬ ወደ ሁለተኛው እንሄዳለን። ወደ ሁለተኛው ከመሄዴ በፊት ግን ይሄንን ቻናል ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ለቪዲዮ ከተመቻችሁ ደግሞ ላይክ አድርጉ። አስተያየት ጥያቄ ካላችሁ ደግሞ ኮሜንት ላይ ስጡኝ። ሶ ወደ ሁለተኛው እገባላችኋለሁ። ሁለተኛ ላይ ስገባ ሁለተኛው ዲዛይን ኢቮ ይባላል። ዲዛይን ኢቮ ለምሳሌ እዚህ ጋር እኔ
ኢቮ ብዬ ሰርች አደረኩኝ። ዲዛይን ኢቮ እንደምታዩት ያው ዲዛይን ኢቮ ፍሪ ሎጎ ሜከር ነው። ፍሪ ነው። ወተርማርክም የላቸውም። ሶ ፍሪ እዚህ ጋር በዚህ ክሊክ አድርጌ እገባለሁ። ከዛ እዚህ ጋር እንደምታዩት እሱም ሳይኒን አድርጉኝ ይላችኋል። ሶ ሳይኒን ማድረግ ሊኖርባችኋል። ለምን ዳውንሎድ ለማድረግ እንዳያስቸግራችሁ ዳውንሎድ እንዲያደርግላችሁ ነው። ከዛ እዚህ ጋር ይኸው ሎጎ የተለያዩ አይነት ቴምፕሌቶችን እናመጣላችኋል። የሎጎ አይነቶችን እዚህ ጋር ከፈለጋችሁ ሲሞር ብላችሁ መቀጠል ትችላላችሁ ማለት ነው። ከዚህ ውስጥ የምትፈልጉትን መምረጥ ትችላላችሁ። ሶ ሜክ ፍሪ ሎጎ ብላችሁ ትገባላችሁ ማለት ነው። እዚህ ጋር ሲገባ ይኸው እንደምታዩት የተለያየ አይነት ያመጣላችኋል። ሶ እዚህ ጎን ላይ አብስትራክት፣ አኒማል፣ ፔትስ፣ በሚውዚክ፣ አርት፣ ኢንተርቴንመንት፣ አውቶሞቲቭ፣ ቢዝነስ፣ ቺልድረንስ፣ ቻይልድ ኤዱኬሽናል፣ ፋሽን፣ ኤኒ ቴክኖሎጂ ኤንድ ኮሚኒኬሽን፣ ስፖርትስ እናንተ በምግብም በምትፈልጉት የፉድ ኤንድ ድሪንክ በፋሽን ይህንን ከዚህ ውስጥ ትመርጡለታላችሁ። ሶ ለምሳሌ እኔ ቴክኖሎጂ ካላልኩት በቴክኖሎጂ ስታይል ያሉ ነገሮችን ለምሳሌ ያመጣልኝ። እኔ እዚህ ጋር ይሄ ከሁለት አንዱ ለምሳሌ ሲሚላር ኦር ከስተማይዝ የሚል ኦፕሽን ያመጣላችኋል። ሲሚላር ስትሉት በዚህ ውስጥ ደግሞ እንደዛ አይነት ያሉትን አሁን ለምሳሌ ልክ እንደዚህ እንደ ስፔስ አይነት ታይፕ ያላቸውን ያመጣልኛል። ለምሳሌ እዚህ ዘንቢል ጋር ደግሞ እንደ ጋሪ የምትመስለው ዋጋ ሲሚላር ብለው ላይክ በጋሪ ያሉ አይነቶችን ያመጣልናል። ልክ እንደ አማዞን እንደተለያዩ አይነት እንትኖችን ያመጣላችኋል ማለት ነው። እዚህ ጋር ኢኮሜርስ፣ ባዛር፣ አብስትራክት፣ ግሪን፣ የሎ እነዚህን ኦፕሽኖች ሁላ መጠቀም ትችላላችሁ ማለት ነው። ሶ እዚህ ጋር ከስተማይዝ ትሉትና ክሊክ አድርጋችሁ ከስተማይዝ ትሉታላችሁ። አዲስ ታብ ከፍትና ያመጣላችኋል። ለምሳሌ ይሄን ያመጣላችኋል። እዚህ ጋር ሎጋን ኔም የሚለው ላይ እኔ ደብል ክሊክ አደረግኩኝ። ደብል ክሊክ አድርጋችሁ እዚህ ጋር ትመጡና ለምሳሌ እኔ ሚኪቴ ካልኩት ከዛ ቀጣይ ስሎጋን ላይ ወረድኩኝ። ስሎጋናችሁን እዚህ ጋር አስገቡ እንደሚለው ቅድም እንዳልኳችሁ አይነት ነው። ሶ የኔ ስሎጋን ለምሳሌ ሰብስክራይብም ልለው ይችላል። ሰብስክራይብ ማለት ይችላል። ግን ስሎጋናችሁ ብዙ ጊዜ መሆን ያለበት ያው ትምህርታዊ ከሆነ ትምህርታዊ፣ አዝናኝም ከሆነ ቢ ኢንጆይ የሚሉት ነገሮች ለምሳሌ ቢ ኢንጆይ ማለት ይችላል። ኢንጆይ ኢንጆይ እለዋለሁ። ከዛ እዚህ ጋር ገብታችሁ አርት አለው። እዚህ ጋር በጣም ደስ የሚለው ይሄኛው ለምሳሌ አርት እንደምታዩት እዚህ ጋር ሻዶ አድርጎላችሁ ሼፕ ቀያይሮላችሁ በተለያየ አይነት አድርጎ ክሊክ አድርጋችሁ ይኸው ማመሳሰልም ትችላላችሁ። ከዛ እዚህ ጋር ሼፕ አለላችሁ። እዚህ ጋር የተለያዩ አይነት ሼፖች አሉላችሁ። ዲኮሬሽኖች አሉ። ለምሳሌ ሰርክል ማድረግ ከፈለጋችሁ ሰርክሏን እዚህ ጋር ታመጡት። ሶሪ እቺን ሙቭ አደረኳት። እቺን መልሳታለሁ። እዚህኛዋን ለብቻዋ እቺኛዋን አሰፋታለሁ። አስፍቼ ብቻዋን እንደዚህ ተጭኜ እዚህ ውስጥ መክተት እችላለሁ። ሁሉንም ሰፋ አርጋችሁም ለምሳሌ ሰፋ አርጋችሁ በደንብ መለጠጥ ትችላላችሁ። እንደዚህ ማድረግ ትችላላችሁ። ልጥጥ አርጋችሁ እዚህ ጋር ከዚህ ውስጥ የሚስባችሁ እናንተ ሳቢ የሆነውን መጠቀም ትችላላችሁ። ካልፈለጋችሁት ግን እዚሁ ላይ ክሊክ እንዳደረጋችሁ እዚህ ጋር ዲሌት ምልክት አለች። ዲሌት የምትለዋን ክሊክ ማድረግ ትችላላችሁ። ኦር አንዱ ማድረግ ትችላላችሁ። አንዱ ብለው አሁን ይመልሰዋል። የሄደብኝን ተሳስቼ ሆነ አንዱ ልዋለው። ሶ አንዱ ቢያውን በደንብ እንዲጠፋልኝ እስቲ አንዱ አደረኩት። ከዛ እዚህ ጋር ሼፖች ውስጥ ላይኖች አሉ። እነዚህ አይነት ላይኖች አሉ። ለምሳሌ እንደዚህ ይሄን ሼፕ ለምሳሌ ሁለት ነው የተጠቀምኩት። እዚህ ጋር መጥቼ ክሊክ አደርጋለሁ። ኦፕስ ለምሳሌ እቺ ለብቻው እንደዚህ አውጥታችሁ መለጠጥ ትችላላችሁ። ውበት እንዲኖረው ሊያኖርልኛል የምትሉትን ማድረግ ትችላላችሁ። እዚህ ጋር ይሄው ሼፖች አሉ። አውትላይን እንዲሆኑ ሼፖችም እዚህ ጋር አሉ። ባነር አለ። ይሄው እንደዚህ አይነት ባነሮችን ለምሳሌ ይሄን ባነር እኔ መጠቀም ብፈልግ ወይም ለምሳሌ ይሄኛውን አደረኩ እንበል። እነዚህ ጋር ወጣሁት። እንደዚህ ለጠጥኩት።
እዚህ ጋር ቴክስት አልኩኝ ቴክስት ክላሲክ አልኩኝ ኦር አድ ሎጋን አድ ስሎጋን እዚህ ጋር አድ ማድረግ ትችላላችሁ ይሄንን ወስዳችሁ እዚህ ጋር አድርጋችሁ ደብል ክሊክ አድርጋችሁ ይሄንን ብለር አድርጋችሁ በየመጻፍ ይችላልው ይሄንን አድርጋችሁ ባክግራውንድ መምረጥ ትችላላችሁ ባክግራውንድ ከለር ይሄው እንደምታዩት ትመርጡለታላችሁ ደስ ያላችሁ እናንተ የምትፈልጉትን አርጋችሁ አይከን ለምሳሌ ዩቲዩብ አይከን ዩቲዩብ ላይ ገብቼ ዩቲዩብ አይከንን እቺን ለምሳሌ ዩቲዩብ አይከኗን ድራግ አርጌ ማምጣት ይችላልው ሳይዟን መጨመርም ማሳነስም ትችላላችሁ ዩቲዩብን ኤክስ ብትሉት ደግሞ ሌላ እዚህ ጋር ፌስቡክ አለ ኢንስታግራም እነሱን አድ ያደረጋችሁ እዚህ ጋር ማምጣት ትችላላችሁ ከለር ስትፈልጉ ከለሩን ይሄው በቀይ ማድረግ ትችላላችሁ እነሱንም ለየብቻቸው ይሄው በሰማያዊ ማድረግ ትችላላችሁ ኢን ዘ ላስት ዳውንሎድ ማድረግ ነው በቃ እዚህ ጋር እንደምታዩት ይሄው ዳውንሎድ ታደርጉታላችሁ ማለት ነው ኦኬ አሁን በሶስተኛነት ደግሞ ያስኩላችሁ canva.com ይባላል canva.com ብላችሁ ጉግል ላይ ስትገቡ ይመጣላችኋል ማለት ነው canva.com canva.com ብዬ ሰርች ሳደርግ ይሄው እንደምታዩት ሊንኩን እኔ አስቀምጥላችኋለሁ እዛ ላይ canva.com ስትሉት ያው canva intro maker template maker ብሎ ቀጥታ ይሄው እኔ እንደውም ሰርች አድርጌ ስለገብ እየተጠቀምኩ ስለነበረ ነው የገባው create design ትሉታላችሁ ይሄም እንደምታዩት የተለያዩ አይነት ሎጎዎችን ሜክ ታረጋላችሁ እዚህ ጋር create design ትሉትና እዚህ ጋር poster flyer the news resume ብዙ አይነት ኦፕሽኖች ይኖራችኋል እዚህ ጋር ኢንስታግራም ስቶሪ እዚህ ጋር ይሄው እንደምታዩት በመትፈልጉት ያው ይሄን ኦፕሽኖች አሉ እኔ ማሳያችሁ ሎጎ ስለሆነ ሎጎ ለዋለው ሎጎ ላይ ገብቶልኛል ማለት ነው እዚህ ጋር ተመርጣላችሁ የምትፈልጉትን አይን ሳቢ የሆነውን ይሄ ይመቸኛል የምትሉትን አይነት ፈልጋችሁ መርጣችሁ ማስቀመጥ ትችላላችሁ ማለት ነው ለምሳሌ ይሄን ፍሪ ነው እዚህ ጋር እንደምታዩት ፍሪ ይላል ፍሪ የሚልና በፔመንት የሚጠይቁ አይነት አሉ ሶ እዚህ ጋር ክሊክ ታደርጋላችሁ ኪንግስ የሚለው ለምሳሌ ሚኪቴ ከለዋለው ነው የራሴን ወይም ቴክን ማጥፋት ትችላላችሁ የሚበዛ ከሆነ ከዛ እዚህ ጋር ሚልተን ስቴት የምትለው ላይም ወይ ማጥፋት ወይ መደለት እዚህ ጋር በዚህ መደለት ትችላላችሁ ወይ መጻፍ የራሳችሁን የምትጽፉት ካለ መጻፍ ትችላላችሁ ማለት ነው ሶ እዚህ ጋር እንገባለን ባክግራውንድ የምታደርጉለት ነገር ካለ ደግሞ ባክግራውንድ ታደርጉለታላችሁ ፕሮ እና ፍሪ የሆኑ አሉ እነሱ ፍሪ የሆኑትን እዚህ ጋር ፍሪ ሚሉ አሉ እነሱን ተጠቀማላችሁ የተለያዩ ኤሌመንቶች አሉ እነዚህን ኤሌመንቶች መጠቀም ትችላላችሁ ለምሳሌ ዩቲዩብ ብለው ያያችሁ እነዚህን የዩቲዩቦችን ያመጣልኛል ፕሮ ፍሪ የሆኑት ከዚህ ውስጥ አሁን ፍሪ የሆነውን መጠቀም ትችላላችሁ ማለት ነው ይሄው ፍሪ የሆኑትን እንደዚህ መጠቀም ትችላላችሁ እነዚህን ሳይዙን እያሳነሳችሁ በጣም ቀላል ነው ይሄው ኢንስታግራም አለ የኢንስታግራማችሁን እዚህ ጋር ታደርጉታላችሁ ከዛ እናንተ ቴክስት ብላችሁ እዚህ ጋር ቴክስት ታደርጉና ይሄን ቴክስት እዚህ ጋር ዝቅ አድርጋችሁ መጻፍ ነው ከናንተ የሚጠበቀው ማለት ነው እዚህ ጋር የቴሌግራም የዩቲዩብ የኢንስታግራም ስማችሁን እዚህ ጋር መጻፍ ነው በቃ ከናንተ የሚጠበቀው ማለት ነው ኦዲዮ እዚህ ጋር ሙዚቃ ማስገባት ትችላላችሁ እዚህ ጋር የተለያዩ አይነት ሙዚቃ ኦፕሽኖች ያመጣላችኋል ባክግራውንድ አለ ባክግራውንዳችሁን ማስተካከል ትችላላችሁ ይሄው በዚህ በወረቀት በዚህ በብላክ እንደዚህ እየመረጣችሁ ታደርጋላችሁ ሞር የምትለው ውስጥ ገብታችሁ ለምሳሌ ደግሞ እዚህ ጋር ኢሞጂ ከፈለጋችሁ ኢሞጂ እዚህ ጋር እንደምታደርጉት አድ ማድረግ ትችላላችሁ ኢሞጂዎችን እዚህ ጋር ከፈለጋችሁ መርጣችሁ ከኢሞጂ ውስጥ መጠቀም ትችላላችሁ ኢን ዘ ላስት ዳውንሎድ ማድረግ ትችላላችሁ ማለት ነው ፋይላችሁን ዳውንሎድ ታደርጋላችሁ በዚህ መልኩ መጠቀም ትችላላችሁ ሎጓችሁን ለዩቲዩብ ሆነ ለተለያዩ ቢዝነሶች
መጠቀም ትችላላችሁ። አይ ሆፕ ይሄ ቪዲዮና እንደሚጠቅማችሁ ተስፋ አደርጋለሁ። ቻናሉን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። የደውል ምልክቷን በመጫን አዳዲስ ቪዲዮዎችን ስለቅ እንዲደርሷችሁ ወደ ኋላም ተመልሳችሁ ከዚህ በፊት የፖስትኳቸውን ቪዲዮዎች ማየት ትችላላችሁ። አስተያየትና ጥያቄ ካላችሁ ደግሞ ኮሜንት ላይ ጠይቁኝ። ቪዲዮን ከወደዳችሁት ላይክ አድርጉት። አመሰግናለሁ። ቻው። We could just fade away into each other's lives.